عند انجري كمن بلاي ولكنم اندرلايند ارغن موسل يالبن نجر هيت سبيتش لديبيت اي بقى ويم يطلعچا نككر لكركر ميقرب حساب ما يدلن بمسرته ونت لمناغر هي نن كومباتابل نو ويز هيومن بينجز هي بتام اندرلايند مدرج يالبت كن اهو كانسانو انصار سنهير كن عند تلقو نجر ايتوبيا وست ني ويش ما ادرغو يزر بوليتيكا بهج تسرزو بهجنا بدن مهدبت نجرن بيهون يميل نجر هول غزي يالني انزي طلاچا نغغروچ يمنچوت كزي سلوونه طلاچا نغغر رواندا تبلو سينكاكا سمچالو زيغا رواندا وست قلال نجر انداي مسلاچو باهون ساعات وست عند سو سله زرو اياورا رواندا ويز ناي ناي ميلو ايه قلال نجر انداي مسلاچونا اي ويش اند مفتي ايهن نجر بدن مارغو مهد ليلاو اواقينن بلو مهدو سو مور اوف ود هيومانيتيريان سرا بيمتا سباوينت اهو ليلاو عالم ود سلطان ميمتاو سو مجمريا كوميونيتي وست من سرا من አደረገ ምን አይነት ሰው ነው ጥላቻ ሐሳብ ተናግሯል ላይ ሐሳብ አንሳቷል ላይ እናት አባቱ ረድቷል ወይ ቤተሰቡ ረድቷል ወይ የሚሉ አሉ። እነዚህ ነገሮች ኢትዮጵያ ውስጥ ሙሉ ለሙሉ ኢምፕሊመንትድ ቢደረግ ትልቅ የሆነ እንትን ይመጣል። ሌላው ኢትዮጵያን ማወቅ ነው። ኢትዮጵያ የሚባለውን ሀገር ዴሊብሬትሊ ማወቅ ያስፈልጋል። ሴቶች አሏት ኢትዮጵያ በደንብ አሏት። የኦሮሞ ባህል ብና እዛ ጋር ብታይ ከኒትሪሽናል እንኳን ብትመጡ ወለጋ ብትሄዱ አንጮቴ የሚል ምግብ አለ። ምን ያህል ሰው ስለ አንጮቴ አማራ ጋር ያለው ሰው ያቃል? ምን ያህል ሰው ሐረርጌ ያለው ሰው ስለ አንጮቴ ያቃል? ይሄ ትስስር ነው መከባበር ነው። ሐረርጌ ብትሄዱ ያመጋገብ ስርዓቱ ለየት ይላል። ጋምቤላ ስትሄዱ ሌላ ስርዓት አለ። ሪስፔክት ነው ትልቁ ነገር የመከባበር ነገር። ሌላው አዋቂ ነን ብለዚህ ያለን ሰዎች ኢትዮጵያን በምን ደረጃ ነው እያወቅናት ያለን እየሄድን ማወቅ ምንድነው ያላት ሪሊ ይሄም ይነገሩት ነገሮች ትግበራ ላይ መዋል አለባችሁ። ከዛ በዘለለ ሰውን መራለን ብለን የተዘጋጃችሁ ካላችሁ ኃይሎች ከዚህ ከዘር አስተሳሰብ መውጣት ያስፈልጋል። ወደ ጥላቻ የሚሄድ ነገር ግለሰብን አይደለም ቃጭ ግሬለው ሐሳብ ኖ ኖ ኖ እኔ ማውራው እንደምሳ ኖ ኖ ኖ እኔ ከና አርጊመንት አይደል እኔ የሌላውን ሀገር ምሳሌ ነው ያስቀምጣለሁ። ቆይ የሌላውን ሀገር ምሳሌ ነው ወያንዴ ጨርሳ ተሰጣለው አሳምጭ በቃ ያረመ ነው ወያንዴ ድል ስጡታ ለማርኛ ግድፈት ነው የሚሆነው በቃ አስተካክለ ቀጥ ግድፈት ነው ሶሪ እኔ በሌላው ስጅ ወደ ወይ ካይ ከርታ ጋር አንዴ አንዴ ያረመኮ በቃ ምን ተሳሳትኩ እኔ አሁን በዛ ስብ ይው አይደለም ማለት ነው ይሄን እሱ ሐሳብ ነው አንተ አዳዊ ብለህ ታወራ አይደለም ሐሳብ ታያ አይ እንደዛ ማሰብ ያለ ይወገደ ነው ሚታርግና ቀጥ ሶሪ አይ ቢግ ሪስፔክት እኔ በሌላ አይደለም ይቀር መፍቴ ላይ እና የጋራ እኮ ሁላችንም አድሚት አርጋለ ለሌላው ተቀበለ ችግርን እንፈታለን ያላችሁ ቆይ በቃ ተቀበለና እንደለከ አይ አድሚት አረባለ እንደገና አረጋግጥለትና ቀጥ ቆይ ስማ እንጂ ፕሊስ ተደማመጥ ቆይ የጎን ወሬ አያስፈልግም ፕሊስ አዳምጠው አረምኳለህ በቃ አረምኳለህ በቃ ስለማታዳምጥ እኮ ነው አሁን እርስ በርስ ነው ታው ማንዴ ስማው አለ አንተ አልሰማህም ከእሷ ጋር ነው የምታወራው ይቅርታ ብሏል እርስ በርስ ወደ ጎን አታውም ብሎ ለዚህ አንቺ ማቆም ነው የብሔር ፖለቲካ ለማለት አሻሽለው እኔ በሌላ አይደለም ይቅርታ ብሏል ይወገድ አትበል ነው ያለ በቃ ቀላል አሳሰብ ነው ይወገድ ክርክር አለው ሐሳቡንም ያመጣው የሌላውን ሀገር ምሳሌ እንጂ የኢትዮጵያንም አይደለም ቆይ እሱን ያነሳው እኔ አሁን ጨርስ ጥሩ ነው ነው ሐሳብ ምክር አይደለም መፍትሄ ነው አይደለም ግዴለ ዶክተር ጨርስና እንቀጥል ኦኬ የብሔር ፖለቲካዎች ነግሬያችኋለሁ ከምንም በላይ ደግሞ ሰባዊነት ኮሚኒቲ ላይ ምን ሰራ የሚለው ነገር ቢወሰድ ነው አመሰግናለሁ ቃይ አንዴ አንዴ ተረጋጉ አንዴ አንዴ ከይቅርታ ጋር ቀድም አላለው አሁን ሳስበው ሁሉም sensitive ሆነ አ በዚህ ስሜት ማውራት አንችልም ከይቅርታ ጋር አንቺም ቆይ ይግደል ለይለፍሽ ቆይ ይግደል ሌላም ሰው እንደሱ ነው የሚለው አይደለም እንትን አይደለም በቃ አሁን ሲገባኝ ያመለጣችሁን ሐሳብ ሁሉ ለማውራት ነው ድሉን እየተጠቀማችሁ ያላችሁት ነው አይደለም እኔ አንዴ ቆየኝ የኔ እንደሱ አይደለም አንዴ በቃ አንዴ እኔ እንደሱ አይደለም አንዴ የመፍቴ ሐሳቦች ማንንም ሁን ሐሳቦች ደሞ አናገር ቆይ አንዴ ማንንም ሁን ከየትምና ለጋራ የሚያስፈልጉን ነገሮች አሉ። አዎ እሱ ላይ ነው ማተኮር ያለብን። አንዴ ተረጋግ አንዴ አስጨርሱኛ አው ብቻ ሳይሆን ልጨርስ። የመጀመሪያው ነገር ግለሰብን ከማህበረሰብ ነጥለን እናስብ። ስለማህበረሰብ ስናወራ አንዳንድ ግለሰቦች ይሳሳታሉ ያመልጣቸዋል።
እኔም ሊያመልጠኝ ይችላል ለሳሳት ይችላል ማንንም ሪፕሬዘንት አላረግም ፖለቲከኛ ይሁን የሃይማኖት አባት ይሁን የፈለገው ወክልና አለኝ የሚል ባህላዊ መሪ ይሁን ሲሳሳት ጠቅለለን ለማህበረሰቡ ከመስጠት እንቆጣጥ የመጀመሪያው መፍትሄ የሚሆነው ሁለተኛው ሐሳቡን ከባለ ሐሳቡ ማንነት ለይተን ለመረዳት እንሞክር የሆነ ሐሳብ ሲሰነዘር እሱ ኮንተንት ስለሆነ ነው ከንተን ማህበረሰብ ስለመጣ ነው እንትን እምነት ስላለው ነው ከሚል ነፃ ነው ከጥላቻ ንግግር ልንወገድ ከፈለግን ይሄን ነገር ልንቆጣጠረውና ከዛ ነፃ ልንሆን ከፈለግን ሌላው የምንጋራቸው እሴቶች ላይ እናተኩር ከሚያለያዩን ነገሮች ይልቅ ልዩነት እንኳን አይደለም እኔ ከራሴ ሐሳብ ጋራ ከደቂቃዎች በኋላ ለያያለሁ አሁን ያወራሁትን አልደግመውም ሁኔታዎች ያስገድዱኛል ያጋጠመኝ ሶሻል ኢንካውንተር ከሰዎች ጋር መስተጋብር ውስጥ ገባ ላንደኛው ለህኛ ሆናለሁ ላንደኛው ለስላሳ ሆናለሁ የሆነ ቦታ ቶለሬት አድርጌ ያለፍኩት የሆነ ቦታ ያስቆጣኛል ከራሴ እንኳን ሐሳብ ለያያለሁ ስለዚህ በተቻለ መጠን ሰውየውን ማነው ልዩነት የሚፈጥሩ ነገሮች ላይ ሳይሆን ሊያግባቡን የሚችሉ ነገሮች ላይ ማተኮር ይጠቅማል ለጋራ ሰላም ነው የሚጠቅመን እኔ ሰላም ልሆን የምችለው ያንተን ሰላም ሳረጋግጥ ብቻ ነው እኔ ልከበር የምችለው አንተን ሳከብር ብቻ ነው እኔ ደህንነቴ የሚረጋገጠው ላንተ ደህንነት ማሰብ ስችል ብቻ ነው the moment ያንተን ክብር ስጥስ ለራሴ እየተዋረድኩ ነው ምክንያቱም it's not a must እኔ ሳላከብር የምታከብረኝ so በዚህ መንገድ ማሰብ ጠቃሚ ነው ከብሽሽቅ ከማንቋሸሽ ነፃ ነን ቻይቡና ሁሌም ሾውን ስጀምር ግልጽ አጭር ቀጥተኛ ምለው ለዛ ነው ትርጉም ማያስፈልገው አሽሙር ያልሆነ ያልተብራራ ምሳሌ የሌለው ንጹህ ንግግር ሐሳብ ምንም ይሁን ግዴለኝ የሐሳብ ልዩነት ማለን ቀድም አልኩትኮ እኔን መምሰል ግድ አይደለም አንተን መምሰል ግድ አይደለም ሐሳብ ልዩነት አለ ከነ ልዩነታችን ግን የጋራ ምንፈልገው ነገር አለን መከበር እንፈልጋለን ሐሳባችን በነጻነት ማራመድ እንፈልጋለን ነጻነታችን ሰባይ መብታችን እንዲከበር እንፈልጋለን በዚህ ልዩነት ያለው አለ እንዴ ከየትስ ብትመጣ ስለዚህ እነዚህ ኮመን ኢንትረስቶቻችን ላይ እናተኩር ማህበራዊ ሚዲያ ምናምን እውነት ነው እንደተገለጸው ለአንዳንዱ መተዳደሪያው ማህበራዊ ሚዲያ ላይ ጥላቻ ሲዘሩ ሲያናፍሱ የሚውሉ ማህበራዊ ሚዲያ ብቻ መደበኛ ሚዲያም ላይ ቢሆን አም ምን ያክል ኦፌንሲቭ ነኝ ብለን ነው ራሳችን መጠየቅ ያለብን ምንድነው በቴን ኦፌንስ የሚያረጋው ኦፌንድ እንደሚያረጋው ካወቁ እንደምናደርክ ማለለው እንደምናደርክ የሚያበሳጨው ከሆነ በቃ ሰላም ነው አንፈልገው እንደምናደርክ ለምን እሏለሁ በቃ ዝም ብዬ አልፋለሁ by the way ከባህል ባህል ይለያያል ሰላምታ ራሱ እኔ አንድ ማህበረሰብ አቃለሁ ለምሳሌ ጤና ሙላህ አላደርክ ሚል አሁን ይሄን አዲስ አበባ ውስጥ ብትለው ነገር ፍለጋ ነው የሚሆነው is normal እዛ ግን you see so yet ga kamaga እንዴት ኮሙኒኬት እናረጋለን መልየት ጥሩ ይመስለኛል ከዛ ከቤተሰብ እስከ ማህበረሰብ ነው ማደግ ያለበት ጥላቻ so የቤቱን አመል ነው ይዞ አደባባይ የሚወጣው ቤቱ ውስጥ የተነገረህን ነው ይዘህም ተወጣው ቤቱ ውስጥ ምናልባት አባት እናት በሃሜት ደረጃ እንደዚህ ብለው ያወሩትን ነው ልጅየው ሲያድግ አደባባይ ላይ የሚያወራው ኖርማል ይመስለዋላ ስለዚህ መጀመሪያ ከራሳችን ከቤተሰባችን ነው መጀመሪያ ያለበት ከጥላቻ መራቅ ሌላው የሃይማኖት አባቶች ምሁራን ፖለቲከኞች አክቲቪስቶች እና ዝም ብለን ታዋቂ አርገንም እናስባቸው በምንም መንገድ they're not our benchmarks ማን ነው የሰባዊነት ምሳሌ ያረጋቸው why is that እነሱን መሰረት አርገን የመጡበት ማህበረሰብ ምን ሳደበው አ ማን ነው እነሱን መለኪያ ደረጃ ያረጋቸው የሆነ ሰው ያዳልጣዋል የትኛውን ቦታ ላይ ያለው እሱን ቀጥታ ቻሌንጅ አርገው እሱ የወጣበት ማህበረሰብ ምን አረገ የታቀዋል የታየው ከኦሮሚያ የሆነ ኮርነር ላይ ያለ ገበሬ አዲስ አበባ መጥቷል ሰደበህም አማራ ክልል የሆነ ቀይ ውስጥ ያለ ገበሬ አዲስ አበባ መጥቷል ሰደበህም ሶሻል ሚዲያ ላይም የለም
በነገራችን ላይ በጣም ዲ ምን እናገረው ያሳሰበን የጥላቻ ንግግር መሬት እንዳይወርድ ነው እንጂ እኮ ማህበራዊ ሚዲያ ላይ ያለ ስንት ሰው ነው? ስንት ሚሊዮን ነው? በቅርብ ጊዜ የሰማሁት ስታቲስቲክስ 7 ሚሊዮን ኢንተርኔት ተጠቃሚ ነው ያለው ኢትዮጵያ ውስጥ። 10 ማርጉት ስትፈልጉ ከ10 ሚሊዮን ውስጥ 10 ሚሊዮንም ተሳዳቢ ነው እንዴ? በጣም እኮ ለመልካም ነገር የሚጠቀሙ አሁን ቲክቶክ በጣም የሚታማው ቲክቶክ እኔ ቲክቶክ ለኔ ትምህርት ቤቴ ነው ገበያዬ ነው የተለያዩ ቀቶች ሞቲቬሽናል ሐሳቦች ምናምን ማገኝበት ነው ምርጫህ ነው ስድብ የምትመርጥ ከሆነ በሙሉ ቲክቶክ ያው አርቲፊሻል ኢንተለጀንስ ስራውን ስለሚሰራ ምን እንደምትወድ ስለሆነ የሚሰጥ የተሰደብክበትንና የተሳደብክበትን ያመጣልሃል ሳይንስ ቴክኖሎጂ የሚመስጥ ከሆነ የቴክኖሎጂ ነገሮች ያመጣልሃል ንዛና ያመጣም ምርጫህ ነው ምን ላይ እንድታተኩር የሚያደርገ ስለዚህ በመርጫችን ያዳመጥን እየመጣን ማህበረሰብ ላይ ጥላቻ ስሜት መያዝ ተገቢ ነው ብዬ አላስብም እና ይሄ ንጻውን ንጹሁን ማህበረሰብ ከተለያየ ንጹህ ካልሆነ አሳሳብ የመጡ ሐሳቦችን ይዘን መሬት እንዳንወርድ እሱ ስላሳሰበኝ ነው ይሄ ዝግጅት የተዘጋጀው ገና እንድንከላከለው እኛ ራሳችንን አዝደተን ለሌሎች ከለላ እንድንሆን እንጂ ፕሮሞት እንድናረገው አይደለም ሌላው የማስረጃ ግልጽነትና በተሳሳተ ወይም በተተበቀ መረጃ ምክንያት ጥላቻ ይፈጠራል ሰዎች ከጥላቻ በመነጨ ስሜት ሐሰተኛ መረጃ ያሰራጫሉ ስለዚህ የትኛው ነው ትክክል ለማጣራት መሞከር አለብን ተጠያቂነት መኖር አለበት የጥላቻ ንግግር በስህተትም ይሁን በሆን ተብሎም ይሁን ሲመጣ ህጉ ሲሪየስ መሆን አለበት ወደ ሌሎች ከመዛመቱ በፊት ሃይ መባል አለበት እና ተጠያቂነት ማንንም ነው ባለ ስልጣን ይሁን የሃይማኖት መሪ ይሁን የአክቲቪስት ይሁን ማንንም ይሁን ጥላቻ የመዝራት ማንንም መብት ያለው የለም ትክክል አይደለም እንደተባለው የጥላቻን አፕሪሼት የሚያደርግ የሚደግፍ ምንም ማህበረሰብ የለም የጥላቻ ንግግር እንድታረግ የሚያበረታታ ሌላውን እንድታናንቅ እንዳታንቋሽሽ የሚያደርግ ማህበረሰብ የለንም እድለኞች ነን ኢትዮጵያውያን ያ ከየት መነጨ ማህበራዊ ሴታችን ምናምን ብዙ ለነጋግረን ይችላል ግን ጨዋ ማህበረሰብ ነው የትኛው ማህበረሰብ ውስጥ ብንገባ በዚህ መንገድ የሚገለጽ የለም ያ ማለት በግልም ትጣላው ምትጨቃጨቀው የሐሳብ ልዩነት የሚኖር ኢቭን እስከመገዳደል ምትደርሰው ሰው የለም ማለት ግን አይደለም መግደልን አፕሩቭ ግን አያረግም ሰዎች እኮ ይገዳደላሉ እሴት ማለት አንድ ማህበረሰብ የሚያኖረው ልክና ልክ አይደለም ብሎ ለይቱ ያስቀመጠው ነገር ማለት ነው እንጂ ይሄን የሚጥሱ ሰዎች የሉም ማለት አይደለም እንደ ማህበረሰብ ስናወራ ስለነዛ ስፔሲፊክ ሰዎች አይደለም ማውራት ያለብን በዚህ መንገድ እንየው ስለዚህ ላጠቃለው ማህበረሰብ አንዳንድ ነጥቦች ለማንሳት በደም በጥናት የተቀመጡ በመፍቴ መንገድ ያስቋቸዋሉ የመጀመሪያው የጥላቻ አስተያየት ከመስጠትና ከማሰራጨት መቆጠብ ነው ሁለተኛው መረጃን ማጣራት ነው ለጥላቻ የሚዳርገን የተሳሳተ መረጃም ጭምር ስለሆነ የይዘቱን አስተማማኝነት ማጣራት አለብን እንድ ማረጋገጥ አለብን እንዴት ነው እናረጋግጠው የተሳሳተና ጎጂ እንዳይሆን የጥላቻ ፕሮፓጋንዳ ያዘ ሐሰተኛና የተዛባ መረጃ መሆን አለመሆኑን መለየት መቻል አለብን ከማሰራጨትና ከማስተጋባታችን በፊት የግድከኛ ብቻ ላይ መነጭ ይችላል ያ የጥላቻ ንግግር እሱን ማራገብም ትክክል አይደለም እንዴት ነው እናጣራው ነው ጥያቄው እንዴት ነው እናጣራው በመረጃ ማጣሪያ መንገዶች እንትኑ አክሰሱ ያለን ቴክኖሎጂ ምንም አለ ለማጣራት ከዛ ደግሞ የሰርች ኢንጂኖች እነዚህ የመፈለጊያ አውቶሮችና ሌሎች ታማኝ ምንጮችን ተጠቅመን የይዘቱን አፈጣጠርና ትክክለኛነቱን ማጣራት እኔ አሁን በግሌ በጠይቁኝ ማምናቸው መረጃም ያቀብሉ ግለሰቦችም ተቋማትም አሉ መጀመሪያ ተሰማ ምንድነው ማረገው ወደዛ ክሮስ ቼክ አረጋለሁ ወይ ደግሞ በተቃራኒው ካለው ጋር ባላንስ ለማድረግ እሞክራለሁ ሌላው
ملاش مستت نو رياكت ما رجع لب زم مالت راسو تككل على لب يطلعشا نجقر سمتن زم مالتهم تككل على لب الدلو كلن رياكت ما رجع لب إني أنا ما يملكتهم بيونم قال عندنا دوتشين من الوقت راساتشين سننكا بتعمل جوا لب جن ليلام سوسي نكا نجبني مي بال نجار لب بحالاتشين عندو تروس هيتاتشين نجبني نلا لب سو نجبني بلن يطلعشا نجقرن مكاوم لب ليلام سولاي بيون سيدرك ليلاو مغافت تشالنج مارك يتلاچا تركت جنو ماهبرسبون لاي كمسراچاتو بفيت تشالنج مارك قال بليلا بوزيتيف اونتاوي بهونه منجد يعني انكاونتر ميارك تلاچان مياصدا مرجا مستت استواصو الله ሌላው ማመልከት ነው አብዛኞቹ የኢንተርኔት የማሰራጫ አውታሮች ኮሚኒቲ ጋይድላይን አላቸው የጥላቻ ንግግርን በጣም የሚጸየፉና የሚቃወሙ ናቸው ሶ የጥላቻ ንግግር ሲያጋጥመን ምንድነው ማረጋል ሪፖርት ማረክ ዩቲዩብ ላይ ይሁን ፌስቡክ ላይ ይሁን ቲክቶክ ላይ የትም ላይ ያገኙት የጥላቻ ንግግር ያለበትን ኮንተንት ሪፖርት ካደረገን ኢሚዲየትሊ እርምጃ ያስተላሉ አጣርተው ሌላው ልናገኘው ከቻልና በህግ ሊጠየቅ የሚችል ከሆነ ደግሞ ወደ ፖሊስም ሪፖርት ማድረግ አለብን እኛ የህግ አስፈጻሚውን አካል የፍትህ አካላትን ማገዝ መቻል አለብን ሐሰተኛ መረጃ ሲሰራጭ ያ ማለት የሐሳብ ነጻነትን ወይም መንግስትን መቃወምን ኦር ቻሌንጅ ማድረግን ሁሉ የጥላቻ ንግግር አርገን መፈረጅ ማለት ግን አይደለም እንደ ትችት ማህበረሰብም ይተቻል ሶሻል ክሪቲክስ ይባላል ትተቻለ ማህበረሰብን በጥላቻ መንገድ ግን አይደለም መንግስት ትተቻለ በጥላቻ መንገድ ግን አይደለም ፖለቲካ ፓርቲዎች ይተቻሉ በጥላቻ መንገድ አይደለም ሶ በተቻለ መጠን ማህበረሰቡን ከመያቃቀር ከመያጠላላ ከመያበቃቀል ነገር መጠንቀቅ አለብን አለበለዚያ በጣም አደገኛና የመጣ ያለ አስፈሪ ነገር አለ ማህበራዊ ሚዲያን አክቲቪስትን ፖለቲከኛን ብቻ አመነህ ማህበረሰብ ዝም ብሎ የሚከተል ቢሆን ኢትዮጵያ የለችም እመኑኝ የያዘን ያስተሳሰረን የጋራ ሴት ስላለ ነው በዛ ልክ ችግር ውስጥ ያልሆን ነው አይመጣም ግን ማለት አይደለም ካልተጠነቀቀን ሌላው የጥላቻ ይዘት ያለው ንግግር ያለውን ጉዳት በየምናገኘው መድረክ የሃይማኖት አባትም ከሆናችሁ በየምትሰብኩበት መድረክ ፖለቲከኞችም ከሆናችሁ በመታገኛቸው ደጋፊዎቻችሁና አባሎቻችሁ ምሁራንም ከሆናችሁ በየትምህርት ተቋማቱ የመሳሰለው ከጥላቻ ንግግር ማህበረሰቡ እንዲቆጠብ ማስተማር ማስተዋወስ ያስፈልገናል።